ሁለተኛው ምዕራፍ የመዲናዋ የኮሪደር ልማት በስምንት ኮሪደሮች እንደሚከናወንና 132 ኪሎ ሜትር ርዝመት እንዲሁም 2817 ሄክታር እንደሚሸፍን ከንቲባ አዳነች አቤቤ ተናገሩ። ለኮሪደር ልማቱም ተገቢውን የቅድመ ዝግጅት ስራ መጠናቀቁን የገለጹት ከንቲባዋ የጥናት ዲዛይንና ህዝብን በማወያየት መግባባት የመፍጠር ስራም ተሰርቷል ብለዋል። ከንቲባዋ የሁለተኛው ምዕራፍ የኮሪደር ልማት አላማዎችና የቅድመ ዝግጅት ስራዎች ላይም ለጋዜጠኞች ማብራሪያ ሰጥተዋል። ማብራሪያውን የተከታተለችው ውብርስት ተሰማናት። ለተጨማሪ መረጃዎች በቀጥታ መስመራችን ላይ ነው የምትገኘው። ውብርስት እንደምን ውለሻል? ምን ምን ጉዳዮች በከንቲባዋ ማብራሪያዎች ላይ ተነሱ የሚሉትን ነገሮች አንሽልን። አመሰግናለሁ በረከት። ተመልካቾቻችን እንደምንውላችኋል። እንግዲህ ቀደም ሲል እንደተነሳው ዛሬ ሁለተኛው ዙር የመዲናዋ የኮሪደር ልማት ላይ ከንቲባ አዳነች አቤቤ ማብራሪያ ሰጥተዋል። በዚህ ማብራሪያቸው ደግሞ አስቀድመው በመጀመሪያው ዙር የአዲስ አበባ ከተማ የኮሪደር ልማት ላይ የነበሩ አፈጻጸሞች በግምገማ መልክ የተያዙ ነጥቦችን ለመዳሰስ ሞክረው ነበረ። በዚህም በተለይም ከዓላማው አንጻር የኮሪደር ልማት ዋነኛ ትኩረቱ ከተማዋን ለነዋሪዎቿ ምቹ የማድረግ እንደዚሁም ደግሞ ከዚህ ቀደም በምቹ ባልሆነ ሁኔታ በተለይም ደግሞ ከጊዜ ብዛት ዘመን ከማስቆጠር ብዛት ለአገልግሎት አሰጣጥ ምቹ ያልነበሩ የከተማዋን መሰረተ ልማቶች እንደዚሁም ደግሞ አጠቃላይ የከተማዋን ሲስተም የማሻሻል፣ የማዘመን፣ የመቀየር እንደሆነ ትኩረቱ። በዚህም ደግሞ የአጠቃላይ የከተማ የገጽታ ግንባታን ማምጣት፣ የከተማዋን ገጽታ መቀየር፣ በተቀየረው የገጽታ ግንባታ ውስጥ ደግሞ የሚመጡ ኢኮኖሚያዊ ተጠቃሚነቶችን ለነዋሪዎች ማረጋገጥ የሚሉ ዓላማዎች እንዳሉት አንስተዋል። ከዚህ በዚህ ረገድ የመጀመሪያው ዙር በርካታ ጉዳዮችን ማሳካቱን አንስተዋል። ጥሩ በሚባል ደረጃ የከተማዋን ገጽታ እየቀየረ እንዳለ፣ ከዛ ባለፈ ደግሞ በዚህ በተቀየረው የገጽታ ግንባታ ውስጥ ኢኮኖሚያዊ ተጠቃሚነቶችም እየተረጋገጡ እንደሆነ፣ በስራ እድል በተለይም 50,000 የሚሆኑ የስራ እድሎች በግንባታ ላይ ብቻ ባለፉት ጊዜያት መፈጠራቸውን አንስተዋል። ይሄ በግንባታ ላይ ብቻ ነው። ተጠናቆ ደግሞ ሁሉም መሰረተ ልማት ደግሞ ቋሚ የሆነ የስራ እድልን መፍጠር በሚችልበት አግባብ ላይ እንዳለም አንስተዋል። የቱሪዝም መስህብም በመሆን ከተማዋ የተለያዩ መዳረሻዎችን ማልማቷን በዚህ ውስጥ አንስተዋል። እንግዲህ ከዚህ ጋር አያይዘው ሁለተኛው ዙር የኮሪደር ልማትም በተለይም ቀደም ሲል በነበረው የኮሪደር ልማት ትግበራ ላይ በክፍተትነት የተነሱ ጉዳዮች ነበሩ። ከመረጃ ፍሰት ጋር ዓላማውን የተዛባ አድርጎ ከማድረስ ጋር የተያዙ ክፍተቶች እንደነበሩ ጠቅሰው አሁንም ቢሆን ዓላማው እነኚህን መሰረታዊ ነገሮች የከተማዋን ለነዋሪው ምቹ የማድረግ ዓላማ የያዘ መሆኑን አንስተው እዚህ ላይ ከተማው ነዋሪው በተለይ ግንዛቤ ወስዶ ልማቱ ለእኔ ነው የሚለውን መፍጠር እንደሚኖርበት ዓላማው ላይ መረጃ ሰጥተዋል፣ አብራርተዋል፣ አጽንኦት ሰጥተዋል ማለት ነው። እሱን ያነሱበትን ሀሳብ እንከታተል። ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው። ምቹ የመኖሪያ ቤት፣ ምቹ የመኖሪያ ከተማ እንድትሆን ዘመን ያስቆጠሩ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን ለመገልገል በማይመች መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ የፈጠሩ እንዳሉ እናያለን፣ ዛሬም ይታያሉ። በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎድተውታል። ሶስተኛ ከነዋሪዎች ጋር ተያይዞ የመሰረተ ልማት እና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው። እንግዲህ ሁለተኛው ዙርም በዚህ አግባብ 8 ያህል ኮሪደሮችን ይዞ እንደሚከናወን ዛሬ ይፋ አድርጓል ማለት ነው ከንቲባ አዳነች አቤቤ። ከነዚህ 8 ኮሪደሮች መካከል ሁለቱ የወንዝ ዳርቻ ልማቶች መሆናቸውን አንስተዋል። 6ቱ ደግሞ ኮሪደሮች ናቸው። እነዚህ 8 ኮሪደሮች ላይ የሚደረገው የኮሪደር ልማት ደግሞ በአጠቃላይ 132 ኪሎ ሜትር ርዝመትን እንደዚሁም ደግሞ በሄክታር 2817 ሄክታር
ቦታን እንደሚሸፍን ገልጸዋል። በዋናነት ምን የትኞቹ ናቸው እነዚህ ቦታዎች የሚሉትን አጠራርጌ ለማንሳት ያህል ካዛንቺስ፣ መስቀል አደባባይ፣ ሜክሲኮ ቸርች 4 ኪሎ፣ እስጢፋኖስ ኮሪደር እና መልሶ ማልማት የመጀመሪያው ነው። ሳውዝ ጌት መገናኛ 22 መስቀል አደባባይ ልማት ኮሪደር ሁለተኛው ኮሪደር ነው። ሲኤምሲ ሰሚት አንስቶ ጎሮ ቪአይፒ ቦሌ ኮሪደር እና የአዲስ አፍሪካ ዓለም አቀፍ ኮንቬንሽን እና ኤግዚቢሽን ማዕከል ኮሪደርን የሚያካልለው ደግሞ ሶስተኛው ኮሪደር መሆኑን አንስተዋል። ሳርቤት፣ ካርል አደባባይ፣ ብስራተ ገብርኤል፣ አቦ ማዞሪያ፣ ላፍቶ አደባባይ አድርጎ ፉሪ አደባባይ የሚደርሰው ደግሞ እንደዚሁ አራተኛው የኮሪደር ልማቱ መዳረሻ ነው። አንበሳ ጋራዥ መነሻውን አድርጎ ጃክሮስ የሚያጠቃልለው እስከ ጎሮ መዳረሻውን የሚያደርገው ደግሞ እንደዚሁ አምስተኛው የኮሪደር ልማት መዳረሻ ነው። 4 ኪሎ ሽሮሜዳ፣ እንጦጦ ማርያም፣ እጽዋት ማዕከል ልማት ኮሪደርን የሚሸፍነው እንደዚሁ ስድስተኛው ነው። ሁለቱ ከዚህ ሰባተኛውና ስምንተኛው ቀደም ሲል እንደጠቀስኩትኝ የኮሪደር ልማቶቹ የወንዝ ዳር የኮሪደር ልማት ናቸው። ቀበና የወንዝ ዳርቻ ልማት ኮሪደር እና እንጦጦ ፒኮክ የወንዝ ዳር ልማት ናቸው ማለት ነው። እንግዲህ ይህንን በስምንት ኮሪደር የሚደረገውን ሁለተኛው ምዕራፍ የከተማዋን የኮሪደር ልማት ለማከናወን የተደረጉ ቅድመ ዝግጅቶችንም እንደዚሁ አንስተዋል ከንቲባ አዳነች። በዋነኝነት ቅድመ ዝግጅቶቹ የሚያካትቱት መጀመሪያ ጥናት በማድረግ ነው። የትኞቹን አካባቢዎች በምን መልኩ ነው የምናለማው፣ የትኞቹን መሰረተ ልማቶች ከየትኞቹ ጋር አናበን ነው የምናለማው፣ እንዴት ነው ያንንስ የምንከውነው የሚለው የመጀመሪያው በጥናት የተደረገ ቅድመ ዝግጅት ነው። ያም ስለመጠናቀቁ አንስተዋል። በዚህ ውስጥ የሚሰሩት ስራዎች በሙሉ መለየታቸውን አንስተዋል። የሚነሱ ቦታዎችስ የትኞቹ ናቸው፣ ከበቂ ማስረጃና ምክንያት ጋር የተጠቀሱና የተለዩ መሆናቸውን እንደዚሁ አንስተዋል። ሌላው ህዝብን የማወያየቱ ስራ ነው። እንግዲህ ልማቱ በሚያካትታቸው ወይም ደግሞ ልማቱ በሚሸፍናቸው አካባቢዎች ለልማቱ ሲባል የሚነሱ ቦታዎች አሉ። እነዚህን በተመለከተ ከነዋሪዎች ጋር በቂ የሚባል ውይይት ተደርጓል። በሌላው ደግሞ እንደዚሁ ከጥናቱ የዲዛይን ስራን ያካተተ ነው። በዚህም ዲዛይኑ መጠናቀቁንና ጥናቱ ቦታዎችን በሚገባ መለየቱን አንስተዋል። የተደረገው ውይይትም ከነዋሪዎች ጋር መግባባት መፍጠር ያስቻለ እንደነበር አንስተዋል። ይህንንም ያነሱበት ሀሳብ አለ። ተከታትለን እንመለስ። ስናወያይ በዋናነት ከባለፈው ተምረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ ኮሚኒኬሽን እንዳይፈጥሩ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው የያዝነው። ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። ወንዞች አካባቢ በፈር ዞን ነው። የወንዝ በፈር ዞን የወንዝ ልማት በተመለከተ መጠበቅ ስላለብን ተነሺ ይሆናሉ። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባን የከረም ነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራ ናቸው። አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ የተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅተው አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። ተጨማሪ ሱቆች እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን። አረጋውያን፣ አካል ጉዳተኞች፣ ሴቶችም ሲሆኑ ቅድሚያ የምንሰጥበት አግባብ አለ። የግሎቹን የግል ተነሺዎች የግል ቤት ያላቸው ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን የገባንበት በዚህ አግባብ የተደረጉትን ቅድመ ዝግጅቶች የጠቀሱት ከንቲባ አዳነች አቤቤ እንግዲህ የሚኖሩ ቅሬታዎችም ካሉ በሂደቱ ውስጥ ማስተናገድ የሚቻልባቸው በቂ ሁኔታዎች መፈጠራቸውን አንስተዋል። ነዋሪዎች ከሚነሱበትም ሆነ ወደሚዘዋወሩበት ቦታ ላይ ይህንኑ የክትትል ስራ የሚሰሩ ቅሬታዎችን የሚቀበሉ ኮሚቴዎች መኖራቸውን ጠቅሰዋል። በመጨረሻም እንግዲህ የመጀመሪያው የኮሪደር ልማት ላይ የነበሩ አስቸጋሪ ሂደቶች ነበሩ በስራ ውስጥ። ለዚህም ደግሞ ነዋሪው በቂ የሚባል ትብብርና ተሳትፎ በማድረጉ ስኬት ማምጣት ተችሏል ብለዋል። አሁንም የኮሪደር ልማቱ በስራ ላይ በሚውልበት ጊዜ የሚፈጠሩ ነዋሪዎች ላይ የሚፈጠሩ ጫናዎችን ተቋቁሞ የመጀመሪያው ምዕራፍ ለስኬት ያበቃው ነዋሪ አሁንም በትብብር ከከተማ አስተዳደሩ ጋር ለሁለተኛው ምዕራፍ የኮሪደር ልማት ግንባታ ትግበራም የራሱን ድርሻ ሚና እንዲጫወት ጥሪያቸውን አቅርበዋል ማለት ነው። ጠቅለል ሲደረግ ለአሁኑ ያስኩት መረጃ ይህን ይመስላል። በረከት
አጅጋርጋ መሰገናለው ብረስላ ደረሽን መረጃ መልካም ቀን ይሁንልሽ።